ሰላም እንዴት ናችሁ? እንኳን ወደዚህ ዩቲዩብ ቻናል በሰላም መጣችሁ። ዛሬ ያለምንም ክፍያ እንዴት ዌብሳይታችንን ሆስት ማድረግ እንደምንችል አሳያችኋለሁ። እስከመጨረሻው ድረስ አብራችሁኝ ቆዩ። ኦኬ፣ በመጀመሪያ ምንድነው የምናደርገው? ጉግል ላይ እንሄድና ፓንቲዮን ብለን እንጽፍና ሰርች እናደርጋለን። ከዛ እንደዚህ አይነት የሰርች ሪዛልት ሲመጣልን እዚህ ጋር http pantheon.io የሚለውን መርጠን እሷን ክሊክ እናደርግባታለን ማለት ነው። ከዛ እንደዚህ አይነት ዌብሳይት ያመጣላችኋል። ላይ እዚህ ጋር ጌት ስታርትድ የምትል በተን አለች፣ ወይም ደግሞ እዚህ ጋር ስታርት ፍሪ ፎር ፍሪ የሚለውን እሱን ክሊክ እናደርገዋለን። እንደዚህ ስናደርግ እዚህ ጋር ክሬት ዩር ፍሪ አካውንት ይለናል። ከዛ እዚህ ጋር እንመጣና ዲቴይላችንን ሞልተን ስም፣ ኢሜይል እና የካምፓኒ ኔም ሞልተን ፓስወርድ አስገብተን ሳይን አፕ ማለት እንችላለን። አሊያ ደግሞ አልተርናቲቭሊ በጉግል አካውንታችሁ መጠቀም ትችላላችሁ ማለት ነው። እኔ በጉግል ነው የምጠቀመው፣ ስለዚህ እዚህ ጋር ክሊክ አደርጋለሁ ማለት ነው። ከዛ እዚህ ጋር ኢሜይላችሁን ያስመርጣችኋል። ከሌላችሁ እዚህ ጋር ዩዘር አናዘር አካውንት ብላችሁ ትመርጣላችሁ። እኔ ይሄንን ኢሜይል እመርጣለሁ። ኦኬ፣ እንደዚህ ከመጣላችሁ በኋላ እቺን ትሞላላችሁ። እዚህ ጋር ይሄንን ከሞላችሁ በኋላ እዚህ ጋር ኮንቲኒው ትላላችሁ። ኦኬ፣ እንደዚህ ከመጣላችሁ ይሄን ነው ታንክስ ማለት ትችላላችሁ። እንደዚህ ከመጣላችሁ በትክክል ሬጂስተር አድርጋችኋል ማለት ነው። ላይ እንደምታዩት ኢትዮ ዲዛይን የካምፓኒያችን ስም የጻፍነው ነው። እዚህ ጋር ደግሞ ክሬት ኒው ሳይት ይለናል። ይሄ የሆነበት ምክንያት እስካሁን ምንም ሳይት ክሬት ስላላደረግን ነው። አሁን ግን ክሬት ኒው ሳይት የሚለውን እንመርጣለን። ወይም ደግሞ እዚህ ጋር አዲስ ዳሽቦርድ መጥቷል ይላል፣ እሱን መጠቀም ትችላላችሁ። ለጊዜው እኔ ይሄን እንጠቀማለሁ። እዚህ ጋር ክሬት ኒው ሳይት የሚለውን ክሊክ አደርግበታለሁ። እንደዛ ሳደርግ ወደ ሌላ ፔጅ ይወስደኛል ማለት ነው። እዚህ ፔጅ ላይ የሳይታችንን ኔም እናስገባለን። እዚህ ጋር የሳይታችን ኔም ምንድነው የሚለው ነው። እኔ ኤሌመንተሪ ቱቶሪያል እለዋለሁ፣ ምክንያቱም ከዚህ በኋላ በተከታታይ የምለቃቸው ቪዲዮዎች ኤሌመንተሪ ነክ ስለሚሆኑ ኤሌመንተሪ ቱቶሪያል እለዋለሁ። ይህ ሰርቨራችሁ የሚቀመጥበት ቦታ ነው። ስለዚህ የምትፈልጉትን መርጣችሁ ኮንቲኒው ትላላችሁ። ለእናንተ የሚቀርብ ቢሆን የተመረጠ ይሆናል ማለት ነው። እዚህ ጋር እንደምታዩት የዌብሳይታችን ስም ነው። ከፊት ለፊቱ ዴቭ የሚል አለበት፣ ከኋላው ደግሞ ፓንቲዮን ሳይት የሚል አለበት። ምክንያቱም ፍሪ ሆስት ስለሆነ ዶሜን ኔማቸውም በእነሱ ዶሜን ኔም ስለሆነ እየተጠቀምን ያለ ነው። ለዛ ነው። የራሳችን ዶሜን ኔም መግዛት የምንችልበት ጊዜ ሲመጣ ግን ይህንን መቀየር እንችላለን ማለት ነው። እሱን ወደፊት ባሉ ቪዲዮዎች ያሳያችኋለሁ። አፎርድ ማድረግ የምትችሉ ወይም ደግሞ መክፈል የምትችሉ ሰዎች ካላችሁ እንደዛ ታደርጋላችሁ። አሁን መክፈል ለማትችሉ ሰዎች ነው ይሄን እያሳየኋችሁ ያለሁት ማለት ነው። ኦኬ፣ ከዛ የምትፈልጉትን ኮንተንት ማኔጅመንት ሲስተም ትመርጣላችሁ። በኔ ኬዝ የምፈልገው ወርድፕረስ ነው። ስለዚህ ወርድፕረስ ላይ እዚህ ጋር መተን ዲፕሎይ እንለዋለን። አሁን እንግዲህ የወርድፕረስን ኮንተንት ማኔጅመንት ሲስተም ወደኛ ወደ ሰርቨራችን እየጫነልን ነው ማለት ነው። የሎካል ሰርቨር ቪዲዮዎችን አይታችሁ ከሆነ ሁለት ቪዲዮዎች ሰርች ነበር ከዚህ በፊት። ካላያችኋቸው በዲስክሪፕሽን ቦክስ ላይ እና በካርድ ላይ አስቀምጥላችኋለሁ። እነሱን አይታችሁ ከሆነ ሎካሊ ነበር ዛምፕ ላይ ወይም ደግሞ ሎካል ላይ ጭነን እዛ ላይ ነበር ወርድፕረስን እየጫንን የነበረው። አሁን ግን ኦንላይን ነው፣ ሌላ ሀገር ያለ ሰርቨር ላይ ነው እየጫንን ያለ ነው ማለት ነው። ስለዚህ እሱን ለመጫን ነው እንግዲህ ይህን ፕሮሰስ እያደረገ ያለው። ፕሮግረስ ባሩን እንደምታዩት ኦልሞስት ከሀፍ በላይ ሄዶልናል ማለት ነው። እሱ ሲያልቅ ወርድፕረሳችን ተጭኖ ያልቃል ማለት ነው። ኦኬ፣ እንደምታዩት እንግዲህ ኮምፕሊት ብሎናል። ፕሮግረስ ባሩ ሙሉ ለሙሉ አልቋል። ስለዚህ ወደ ምን እንደምንሄደው ወደ ዳሽቦርዳችን ነው የምንሄደው። ስለዚህ ቪዚት ዩር ፓንቲዮን ሳይት ዳሽቦርድ የሚለውን ክሊክ እናደርግበታለን ወደ ዳሽቦርዳችን ለመሄድ ማለት ነው። ከዛ ወደዚህ ፔጅ ያመጣናል ማለት ነው። ይህ ፔጅ ብዙ ነገር ስላለው ግራ እንዳትጋቡ። እኛ የምንፈልጋቸው ሁለት ነገሮች ብቻ ናቸው እዚህ ጋር ያሉት ማለት ነው። ቪዚት ዴቨሎፕመንት ሳይት የሚለው እና ሳይት አድሚን የሚለው ነው። ቪዚት ዴቨሎፕመንት ሳይት የሚለው ላይ ክሊክ እናደርግበታለን አንድ ጊዜ። ኦኬ፣ ከዛ እንግሊዝኛ የሚለው እንደተመረጠ ኮንቲኒው እንላለን። ከዛ የሳይታችን ታይትል እንሰጣለን። የሳይታችን ታይትል ኤሌመንተሪ ቤዚክስ ብንለው፣ ከዛ ፓስወርዳችን እና ዩዘርኔማችን እናስገባለን። እዚህ ጋር ዊክ ፓስወርድ ነው የሚለው ለቱቶሪያል ፐርፐስ ስለሆነ ያን ያክል አስፈላጊ ስላልሆነ ኮንፈርም እና ኢሜይል እዚህ ጋር አስገባለሁ። ከዛ ኢንስቶል ወርድፕረስ እንላለን። ኦኬ፣ ሎጊን አድርጉ ነው የሚለው።
ከዛ ፓስወርዳችንና ዩዘር ኔማችንን እናስገባና ሪሜምበር የሚብለን በኋላ ስንገባ እንዲያስታውሰን ሎጊን እንላለን። ኦኬ እንግዲህ እንደምታዩት ዳሽቦርዳችን የወርድፕረስ ዳሽቦርዳችን ተከፍቶልናል ማለት ነው። ከዚህ በፊት ያሉትን ቱቶሪያሎች አይታችሁ ከሆነ ይህ ፔጅ ለእናንተ ፋሚሊያር ነው የሚሆነው። ወርድፕረስን ለመጀመሪያ ጊዜ በዌብሳይታችን ላይ ስንጭን እንደዚህ አይነት ነገር ነው ሁልጊዜ የሚመጣልን። ስለዚህ ታውቁታላችሁ። ለማረጋገጥ እዚህ ጋር ቪዚት ሳይት የሚለውን መክፈት እንችላለን። እንደምታዩት እንግዲህ ቤዚክ የሆነው ዌብሳይት በዚህ መልኩ እንግዲህ ይመጣልናል ማለት ነው። እዚህ ጋር ያስቀመጥነው የሳይታችን ታይትል ነው። እዚህ ጋር ደግሞ ባይ ዲፎልት ወርድፕረስ የሚሰጠው የሄሎ ወርልድ ፖስት ነው ማለት ነው። ክሊክ ብታደርጉበት ውስጡ ላይ ማየት ትችላላችሁ። ቲሙ ደግሞ እየተጠቀምንበት ያለው ቲም አሁን ይሄ የወርድፕረስ ዲፎልት ቲም ነው። ቲዮኒ ቲም ነው። ለምሳሌ እዚህ ጋር መተን አፒራንስ ላይ ቲምስ የሚለው ላይ ስንመጣ አክቲቬት የተደረገው ይሄኛው ነው። ቲዮኒ ዋን ነው ማለት ነው። እንደምታዩት በጣም ብዙ ቲሞች ናቸው ያሉት። ኢንፋክት ወደ 11 የሚጠጉ ቲሞች ናቸው ያሉት። እኛ ግን የምንፈልገው አንድ ቲም ነው። ለጊዜው የቲዮኒ ዋን የሚለውን እንተወውና ሌሎቹን እናጠፋቸዋለን ማለት ነው። በቀጣይ ቪዲዮዎች የሄሎ እና የአስትራ ቲሞችን የምንጭን ይሆናል። እስከዛ ጊዜ ድረስ ግን ይሄኛውን እናጠፋለን ማለት ነው ሌሎቹን። እንደምታዩት እዚህ ጋር አፕዴት አለው እያለ ነው፣ አቬሌብል ነው እያለ ነው። ስለዚህ እዚህ ጋር አፕዴት ነው እንላለን። ስለዚህ አፕ ቱ ዴት ሆኖልናል ማለት ነው። ከዛ ወደ ዳሽቦርዳችን እንመለሳለን። ቀጥሎ እዚህ ጋር ፕለጊንስ የሚለው ላይ እንመጣና እዚህ ጋር ያሉትን ሁለት ፕለጊኖች እነዚህን ሴሌክት እናደርጋቸውና ሁሉንም በልክ አክሽንስ የሚለውን ክሊክ አድርገን ዲሊት የሚለውን እንመርጥና አፕላይ እንላለን ለማጥፋት ማለት ነው። ስለማንፈልጋቸው የራሳችን ፕለጊኖች እንጭናለን። ለምሳሌ በቀጣይ ቪዲዮ ኤሌመንተር እንዴት እንደምንጭን አሳያችኋለሁ። አሁን እያደረግን ያለነው ክሊን አፕ ማድረግ ስለሆነ እሱን ክሊን እናደርጋለን ማለት ነው። ኦኬ በዚህ መንገድ እንግዲህ ያለምንም ክፍያ ዌብሳይታችንን ኦንላይን ላይ መልቀቅ ችለናል ማለት ነው። እንደነገርኳችሁ ግን እዚህ ጋር እንደምታዩት dev elemental tutorial Pantheon sites.io የሚለው ዶሜን ኔማችን ነው። በጣም ረጅም ነው፣ በጣም ያስጠላል። ሁለት ዶቶች አሉት። ከዛ ከፊትም ደግሞ የጨመረብን ነገር አለ። Pantheon sites.io የሚለውም ተጨምሮብናል። የራሳችን ዌብሳይት ስላልሆነ ነው፣ የራሳችን ዶሜን ኔም ስላልሆነ ነው፣ የራሳችን ሰርቨርም ስላልሆነ ነው። የራሳችንን መግዛት የምንችልበት ጊዜ ሲመጣና የራሳችንን መግዛት ስንችል ግን elementartutorial.com elementartutorial.org elementartutorial.io እያልን እንግዲህ የምንፈልገውን ማድረግ እንችላለን ማለት ነው። ወይም ደግሞ ethiodesign.com እያልን መጠቀም የምንችል ይሆናል ማለት ነው። ወደፊት እንግዲህ አፎርድ ማድረግ የምትችሉ ወይም ደግሞ መግዛት የምትችሉ ሰዎች ካላችሁ እንዴት በክፍያ ደግሞ የራሳችን የሆነ ሰርቨር ላይ መጫን እንዴት እንደምንችል አሳያችኋለሁ። እንዴት ዶሜን መግዛት እንደምንችል፣ እንዴት ዌብ ሆስቲንግ መግዛት እንደምንችል አሳያችኋለሁ። በጣም ብዙ ቤኔፊቶች አሉት ይሄኛው የፍሪ ቨርሽኑ ማለት ነው። ብዙ ጉዳቶች አሉት፣ ግን ከምንም ይሻላል በሚለው ነው ዛሬ ላሳያችሁ የመጣሁት። ስለዚህ ወደፊት ደግሞ ሌሎችን ቪዲዮዎች ሰራላችኋለሁ። በቀጣይ ቪዲዮ እንዴት ኤሌመንተርን እንደምንችል አሳያችኋለሁ። ከዛ ቀጥሎ ደግሞ የሄሎ እና የአስትራ ቲሞችን አጫጫን አሳያችኋለሁ። ከዛ ቀጥሎ የኤሌመንተር ቱቶሪያሎችን እንግዲህ በተከታታይ እለቅላችኋለሁ። ሰብስክራይብ በማድረግ እና የደወል ምልክቱን በመጫን ከኔ ጋር አብራችሁ መሆን ትችላላችሁ ማለት ነው። ይህን ቪዲዮ ከወደዳችሁት ደግሞ ላይክ እና ሼር እንድታደርጉ፣ እንደዚሁም ሀሳቦች አስተያየቶች ካሏችሁ ደግሞ በኮሜንት ቦክሱ ላይ እንድትጽፉልኝ ጠይቃችኋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ በሰላም ቆዩ።